ጤና ይስጥልን ክቡራን ተመልካቾቻችን፣ ከሐረር ቲቪ የሰዓቱን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር አያንቱ አመር ነኝ። በቅድሚያም በሐረር ከተማ እየተከናወኑ የሚገኙ የኮሪደር መሰረተ ልማት ስራዎች በተያዘላቸው ጊዜና ጥራት ደረጃቸው እየተከናወኑ እንደሚገኙ የሐረሪ ክልል ርዕሰ መስተዳድር አቶ ኦርዲን በድሪ ገለጹ። ርዕሰ መስተዳድሩ በከተማው የተለያዩ አካባቢዎች እየተከናወኑ የሚገኙ የኮሪደር ልማት ስራዎችን ተዘዋውረው ጎብኝተዋል። ዘገባው የሲሳይ ዘሪሁን ነው። ቤተልሔም ደሴ በዝርዝር ታቀርበዋለች። የሐረሪ ክልል ርዕሰ መስተዳድር አቶ ኦርዲን በድሪ በክልሉ የተለያዩ አካባቢዎች እየተከናወኑ የሚገኙ የግንባታ ፕሮጀክቶችና የኮሪደር ልማት ስራዎችን ተዘዋውረው ጎብኝተዋል። ርዕሰ መስተዳድሩ በጉብኝታቸው በተለይም በክልሉ ከኢማም አህመድ ስታዲየም እስከ አራተኛ የእግረኛ መንገድ ስራዎች እንዲሁም ከአራተኛ እስከ ሐማሬሳ ያለውን አካፋይ መንገዶችን የስራ ሁኔታ ተመልክተዋል። በመልከታቸውም እየተሰሩ ያሉት ስራዎች በጥራት እየተከናወኑ መሆኑን ጠቅሰው በተያዘላቸው ጊዜ እንዲጠናቀቁ አቅጣጫ ሰጥተዋል። በተጨማሪም የክልሉ የልማት እንቅስቃሴዎች አበረታች ውጤት እያሳየ መሆኑንና ይህንን እያከናወኑ ያሉ ተቋማትን አበረታተዋል። በተለይም የኮሪደር ልማት ስራዎች የህብረተሰቡን የመልማት ፍላጎት የሚያረጋግጡ ከመሆናቸው አንጻር ከቀን በዘለለ በምሽትም በመስራት በፍጥነት እንዲጠናቀቁ አመልክተዋል። የልማት ስራዎቹ የውሃና የመብራት መሰረተ ልማቶችን በማያስተጓጉሉ መልኩ እየተከናወኑ እንደሚገኝም ገልጸዋል። በቀጣይም በክልሉ የተለያዩ አካባቢዎች የኮሪደር ልማት የሚተገበርባቸው ቦታዎች ከማዘጋጀት አንጻር ያሉ እንቅስቃሴዎችን ተዘዋውሮ ተመልክተዋል። በተጨማሪም እየተካሄዱ ያሉ ስራዎችን አጠናክሮ ከማስቀጠል አንጻር ተቋማት በተሻለ ቅንጅት ሊሰሩ እንደሚገባም ርዕሰ መስተዳድሩ አቅጣጫ አስቀምጠዋል። የሐረሪ ክልላዊ መንግስት ለመላው የክርስትና እምነት ተከታዮች እንኳን ለደመራና ለመስቀል በዓል በሰላም አደረሳችሁ መልእክት አስተላለፈ። ሙሉ መልእክቱን ሄኖክ ግርማ እንደሚከተል ያቀርበዋል። የሐረሪ ክልላዊ መንግስት ለመላው የክርስትና እምነት ተከታዮች እንኳን ለመስቀል ደመራ በዓል በሰላም አደረሳችሁ እያለ መልእክቱን ያስተላልፋል። በርካታ ሕዝብ በታደመበት የሚከበረው የደመራ በዓል አከባበር በተባበሩት መንግስታት ድርጅት የትምህርት የሳይንስና የባህል ተቋም ዩኔስኮ ተመዝግቧል። ሕዝበ ክርስቲያኑ የደመራ በዓል አከባበር እሴቱን ጠብቆ እንዲከበር በማድረግ የተቸገሩ ወገኖችን በማብላትና የተጠሙትን በማጠጣት እንዲሁም የተለመደ የመተዛዘንና የመረዳዳት በዓሉን በመተግበር በዓሉን እንዲያከብር የክልሉ መንግስት ጥሪውን ያቀርባል። በተያያዘም ህዝበ ክርስቲያኑን ጨምሮ መላው የክልል ነዋሪ ሰላምን፣ አብሮነትን፣ መተባበርና ወንድማማችነትንና እህትማማችነትን በማጎልበት እንዲሁም በክልሉ የተጀመሩ ሁሉ አቀፍ የልማት ተግባራትን እንዲጠናከሩ ድጋፉን እንዲያጠናክር የክልሉ መንግስት በዚህ አጋጣሚ ይጠይቃል። የክልሉ መንግስት በድጋሚ ለመላው የክርስትና እምነት ተከታዮች እንኳን ለደመራና ለመስቀል በዓል በሰላም አደረሳችሁ እያለ የመልካም ምኞት መልእክቱን ያስተላልፋል። የእርቅና የሰላም ምልክት የሆነውን የመስቀል በዓል ስናከብር አንድነታችንን በማጠናከርና ለሀገር ሰላም ዘብ መቆም መሆን እንደሚገባ የምስራቅ ሐረርጌ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ኒቆዲሞስ ገለጹ። በዓሉ የዓለም ቅርስ ከመሆኑ ጋር ተያይዞ ሃይማኖታዊ ትውፊቱን በጠበቀ መልኩ ማክበር እንደሚገባም ተገልጿል። ገዛኸኝ አራጌ በዝርዝር ያቀርበዋል። ተገኘ መስቀሉ የምስራቅ ሐረርጌ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ኒቆዲሞስ የመስቀል ደመራን በዓል አስመልክቶ መግለጫ ሰጥተዋል። ብፁዕ አቡነ ኒቆዲሞስ በሰጡት መግለጫ መስቀል ክርስቶስ ፍቅሩን በተግባር ያሳየበት የፍቅርና የእርቅ ምልክት ነውና በዓሉን ስናከብር በአንድነትና በእርቅ ልናከብሮ ይገባል ብለዋል። መስቀሉ ክርስቶስ ፍቅርን ለእኛ በተግባር ያሳየበት የፍቅር ምልክት ነውና በዓሉን ስናከብር በፍቅር ሊሆን ይገባል። መስቀሉ ክርስቶስ ሰላምን ለሰው ልጆች የሰጠበት የሰላም አርማ የሰላም ምልክት ነውና በዓሉን በሰላምና ፍጹም በሆነ ክርስቲያናዊ ስነ ምግባር ልናከብረው ይገባል። መስቀሉ ክርስቶስ እኛን ከራሱ ጋር ያስታረቀበት የእርቅ ምልክት ነውና ከተጣሉን ሰዎች ጋር በመታረቅ በዓሉን ፍጹም በሆነ እርቅ በጋራ ልናከብር ይገባል። የመስቀል ደመራ በዓል ከሃይማኖታዊ ይዘቱ ባሻገር በዩኔስኮ የተመዘገበ የመላው ኢትዮጵያውያን ቅርስ የጋራ ውበታችንና የአንድነት መገለጫችን በመሆኑ ሁሉም ትውፊቱን ጠብቆ ማክበር እንደሚገባ ገልጸዋል። በሀገረ ስብከታችን እንደ ምስራቅ ሐረርጌና እንደ ሐረር ከተማ የሚመለከታችሁ የመንግስት አካላት ብሎም በሌላ የእምነት ተቋም ውስጥ ያላችሁ የተከበራችሁ ወገኖቻችን፣ ይህ የመስቀል ደመራ በዓል ከሃይማኖታዊ ይዘቱን ባሻገር በዩኔስኮ በዓለም አቀፍ የታሪክ መዝገብ ተመዝግቦ የጋራ በዓላችን፣ የጋራ ታሪካችን፣ የጋራ ቅርሳችን
የጋራ ውበታችን የጋራ ድምቀታችንና የአንድነታችን መገለጫ እንደመሆኑ መጠን ለበዓሉ ድምቀት የበኩላችሁን ሚና እንድትወጡ በእግዚአብሔር ስም ያሳስብን ለምታደርጉት መልካምና ቀና ትብብር ሁሉ በቅድስት ቤተክርስቲያናችን ስም ከወዲሁ እናመሰግናለን። ጾአቡነ ኒቆዲሞስ እንደገለጹት የመስቀልን በዓል በመናከብርበት ወቅት የታረዙትን በማልበስ የተራቡትን በማብላት የተቸገሩትን በመርዳት መሆን አለበት ብለዋል። የተወደዳችሁ ክርስቲያኖች የመስቀሉ ቃል ለሚጠፉት ሞኝነት ለኛ ለምንድን ግን የእግዚአብሔር ኃይል ነውና በዓሉን ስናከብር ኃይልን በሚሰጠን በክርስቶስ የታረዙትን በማልበስ የተራቡትን በማጉረስ የተጠሙትን በማርካትና የተቸገሩትን በመርዳት መሆን እንዳለበት በእግዚአብሔር ልዩ ፍቅር ልናሳስባችሁን ወዳለን። የምስራቅ ሐረርጌ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ኒቆዲሞስ ለመስቀል በዓል የእንኳን አደረሳችሁ መልእክት አስተላልፈዋል። የመስቀል ደመራ በዓል በሰላም እንዲከበር አስፈላጊው ቅድመ ዝግጅት መደረጉን የሐረሪ ክልል ሰላምና ጸጥታ አስተዳደር ቢሮ አስታወቀ። በበዓሉ ሰላማዊነት ሰላም ወዳዱ የክልሉ ሕዝብ የተለመደ ትብብሩን እንዲያደርግ ቢሮ ጥሪ አቅርቧል። ሄኖ ግርማ ተጨማሪ ያለው። የሐረሪ ክልል ሰላምና ጸጥታ አስተዳደር ቢሮ ምክትል ኃላፊ ምክትል ኮሚሽነር ነስሪ ዘካሪያ ለክልሉ ብዙሃን መገናኛ ኤጀንሲ በሰጡት መግለጫ በክልሉ የመስቀል ደመራ በዓል በሰላም እንዲከበር ለማስቻል በቂ ቅድመ ዝግጅት መደረጉን ገልጸዋል። በዚሁም ለበዓሉ ሰላማዊነት ከክልሉ ፖሊስና ሚሊሻ፣ ከፌደራል ፖሊስ፣ ከሀገር መከላከያ ምስራቅ እዝ የጸጥታ ኃይሎች፣ ከሃይማኖት አባቶች፣ ከሰላም አደረጃጀቶችና ከሌሎችም ባለድርሻ አካላት ጋር የጋራ የሆነ እቅድ በማውጣት ወደ ተግባር መገባቱንም ምክትል ኮሚሽነር ነስሪ አስታውቀዋል። ይሄ በዓል በሰላም ተከብሮ እንዲጠናቀቅ እንዲያስችል ከወዲሁ ከሚመለከታቸው ባለድርሻ አካላት በተለይም ከጸጥታ አካላት ጋር የጋራ እቅድ አውጥተን በእቅዱ ዙሪያ የጋራ ውይይት አድርገን ሁሉም የስራ ድርሻውን ወስዶ ወደ ስራ የተገባበትና በዓሉ በሰላም እንዲጠናቀቅ ለማድረግ ሁሉም ዝግጁን ያጠናቀቅንበትና አሁን ወደ ትግበራው ምዕራፍ ለመግባት ዝግጅት ላይ ያለንበት ሁኔታ ነው ያለው። የባሉን ፍጹም ሰላማዊነትን ለማረጋጋት የተከናጀ ስራ እየተካሄደ ስለመሆኑ ያመለከቱት ምክትል ኮሚሽነር ነስሪ የመስቀል ደመራ በሚከበርበትና በክልሉ የተለያዩ አካባቢዎች ቋሚ ተንቀሳቃሽና ስውር የጸጥታ አካላት መመደቡንም ጨምረው ገልጸዋል። በርካታ ቁጥር ያለው ህዝብና የእምነቱ ተከታዮች የሚታደሙት የመስቀል ደመራ በዓል ሃይማኖታዊ ትውፊቱን በጠበቀና የህዝቦችን ሰላም አንድነትና አብሮነትን አጉልቶ በሚያንጸባርቅ መልኩ መከበር እንዳለበትም አስገንዝበዋል። ይሄ በዓል ከፍተኛ የህዝብ የሚታደምበት በዓል ትልቅ በዓል እንደመሆኑ በጠን ይህን በዓል በሰላም ከማጠናቀቅ አኳያ ፖሊስ ወይም የጸጥታ አካላት ብቻቸውን አይደለም ይህን ስራ የሚወጡት። ሌላ ጊዜም እንደምናደርገው ከተለያዩ ይህን ከበዓሉ ጋራ ግንኙነት ወይም በዓሉ ጋራ ተዛማጅ ሊሆኑ ከኛ ጋር ሊሰራሉ የሚባሉ ከሃይማኖት አባቶች ጋራ ከኮሚኒቲ አደራጀቶች እንደዚሁም የሰላም እሴት አደራጀቶች ጋራ ከበዓሉ ዙሪያ ውይይት ተደርጓል። እነሱም መስራት የሚገባቸው የስራ ድርሻ ተለይቶ የተሰጥቷቸው ወደ ስራ የተገባበት ሁኔታ ነው ያለው። ከዛ ውጪ ይሄን በዓል ስኬታማ ለማድረግ የሚያስችሉ የጥበቃ አደራጀቶችንም አዘጋጅተን ሁሉም አባል በጥበቃው እንደሚያመቸው በስውርም ይሁን በግልጽ የሚሰማሩበት ቦታዎች ላይ ተለይቶ ለሁሉም አከፋፍለናል። ይህን ወደ ስራ የተገባበት ሁኔታ ነው ያለው እና ይሄ በዓል ደግሞ በዓሉ የሁሉም ነው። ምንም በዓሉ የክርስትና እምነት በኦርቶዶክስ በዓል እምነት ተከታዮች ቢሆንም የሁሉም በዓል ነው። በክልሉ ከዚህ ቀደም የተከበሩ የአደባባይ በዓላት ያለ አንዳች የጸጥታ ችግር በሰላም ለመከበራቸው የህዝቡ ሰላም ወዳድነትን ማሳያ እንደሆኑ ያስታውሱት ምክትል ኮሚሽነሩ ለበዓሉ በሰላም መከበር ሰላም ወዳድሩ የክልሉ ህዝብ ከጸጥታ አካላት ጎን በመቆም የተለመደውን ትብብር ማድረግ እንዳለበትም ጥሪያቸውን አቅርበዋል። በዓሉ በሚከበርበት ቦታ ላይ አላስፈላጊ የሆኑ ጽሁፎችን እንደዚሁም ያልተፈቀዱ ባንዲራዎችን በህግ ያልተፈቀዱ ባንዲራዎችን ይዞ ወደ በዓሉ ቦታ መምጣቱ መቆጠብ ይኖርበታል።
ይሄን ጉዳዮች በሚመረከት ደግሞ የጸጥታ አካላት ይሄን በሚፈጽሙ አካላት ላይ ያው የማስተካከያ ርምት የሚወስዱ ይሆናልና ህብረተሰቡ የባዓሉ ትውፊት በጠበቀ ሁኔታ ሰላሙን ሰላማዊ ክልላችንን ሰላም ከመጠበቅ አኳያ የበኩላቸውን ድርሻቸውን መወጣት ይገባቸዋል ማህበረሰቡ። የባሉን ሰላማዊነት የሚያውቁ አጥራጣሪ ነገሮች ሲስተዋሉም በአቅራቢያቸው ለሚገኙ የጸጥታ አካላት ጥቆማ መስጠት እንዳለባቸው መልእክታቸውን አስተላልፈዋል። በተያዘም በክልሉ ያለውን አንጻራዊ ሰላም ወደማይቀለበስበት ደረጃ ለማድረስ ህዝቡን ባሳተፈ መልኩ እየተከናወኑ ያሉ ተግባራትን የማላቅ ስራ ትኩረት እንደተሰጠውም ገልጸዋል። አንጻራዊ ሰላም የምንለው ወደ አስተማማኝ ሰላም ያረጋግጥንበትና ቀዳይ ደግሞ ይሄ በክልላችን የታየው አስተማማኝ ሰላም ዘላቂ ሆኖ የሚሄድበትን ስራ በቀጣይም አጠናክሮ ከጎናችን ሆኖ በአሉም በሰላም ይጠናቀቅ የተለመደ ትብብሩን እንዲያደርግ ህብረተሰቡን እንጠይቃለሁ። በአሉ የሰላም የደስታ የአንድነትና የአብሮነት እንዲሆንም መልካም ምኞታቸውን ገልጸዋል። በሐረር ከተማ የመስቀል ደመራ በዓል የሚከበርበት ቦታ የተለያዩ የሃይማኖት አባቶች የጽዳት ዘመቻ አካሄዱ። በጽዳት መርሃ ግብሩ ላይ የተለያዩ ሃይማኖት አባቶች፣ የጸጥታ አካላት እንዲሁም የተለያዩ ማህበረሰብ ክፍሎችን ጨምሮ ሌሎች አካላት ተገኝተዋል። በዓሉ ሴቱንና ትውፊቱን ጠብቆ በአማርና በደመቀ መልኩ በሰላም ለማክበር በሐረር ከተማ ነዋሪዎች ከጸጥታ አካላት ከሃይማኖት መሪዎች ጋር ጽዳት ዘመቻ አከናውነዋል። የጽዳት ዘመቻው ኢትዮጵያዊነት አብሮነታችንና ወንድማ ማችነታችንን ለማንጸባረቅ እና ጸዱና ውብ ቦታ ለመስቀል ደመራው በዓል ለማስረከብ ነው ተብሏል። በሐረር ከተማ ከጠዋቱ 12 ሰዓት እስከ ምሽቱ 1 ሰዓት ቲቪኤስ እና 3 ሰው የሚጭኑ ተሽከርካሪዎች ከማዘጋጃ ቤት እስከ ራስ ሆቴል መንቀሳቀስ ክልክል መሆኑን የሐረሪ ክልል ትራንስፖርትና መንገድ ልማት ቢሮ አስታወቀ። ክልከላው የትራንስፖርት ፍሰቱ ጤናማነት ለማረጋገጥና የብዝሃ ትራንስፖርትን ለማበረታታት ያለመ መሆኑ ተገልጿል። ዘገባው የፍቃዱ በላይ ነው። ከሐረሪ ብዙሃን መገናኛ ኤጀንሲ ጋር ቆይታ ያደረጉት በክልሉ መንገድ ልማትና ትራንስፖርት ቢሮ የህዝብ ትራንስፖርት የመናኸሪያ አስተዳደር ቡድን መሪ የሆኑት አቶ መሐመድ ሳቢት እንደገለጹት በክልሉ ከመንገድ ትራንስፖርት አገልግሎት ጋር በተያያዘ የህዝቡን የትራንስፖርት አገልግሎት ይበልጥ ተደራሽ ለማድረግ ሰፋፊ ስራዎች ሲከናወኑ መቆየቱን ተናግረዋል። ተቋሙ የክልሉ የከተማውን የትራንስፖርት ፍሰት ህግና ስርዓት ተከትሎ እንዲመራ ከማድረግና የትራንስፖርት ፍሰቱ ጤናማ መሆኑን ከማረጋገጥ አኳያ የተሰጡት ተልእኮዎች ተግባራዊ በማድረግ ሐረር ከተማ ላይ እየተሰራ ያለውን የትራፊክ እንቅስቃሴን ስርዓት ለማስያዝ የእንቅስቃሴ ገደብ መጣሉን ተናግረዋል። በመሆኑም የብዝሃ ትራንስፖርት አማራጮች ለማበረታታት በቲቪኤስ እና መሰል 3 ሰው ብቻ በሚጭኑ አነስተኛ ተሽከርካሪዎች ላይ በሰዓት የተገደበ እንቅስቃሴ ገደብ በተወሰኑ መስመሮች ላይ መጣል አስገዳጅ መሆኑን ገልጸዋል። በራስቴል በኩል መውረድ፣ ሐኪም ካፌ ላይ በኪም ካፌ በኩል መውረድ፣ በዋናው ንግድ ባንክ በኩል ወደ ላይ መውጣት፣ በጀል ህንፃ በኩል ወደ ላይ መውጣት፣ ጠቅላይ ፍርድ ቤት ላይ በኩል ወደ ላይ መውጣት፣ በቦቴ በኩል በአፈ ጉባኤ ወይም ኤልፓ መብራት ኃይሎ በኩል ያለችው መስመር ላይ ወደ ላይ መውጣት ክልክል፣ በላይኛው ደግሞ በራስቴል ጀርባ ያለችው መንገድ ላይ በዛ በኩል መውጣት የማይችሉት ተሽከርካሪዎችም በተመለከተ ምን አይነት ተሽከርካሪዎች ናቸው? ባለ 3 እግር ሆኖ የመጫን አቅማቸው 3 የሆኑትን ተሽከርካሪዎችን ይከለክላል። ከዚህ ውጭ የሆኑ ተሽከርካሪዎች ማንኛዎቹ ነው መንቀሳቀስ የሚችሉበት ሁኔታ ነው ያለው። ስለዚህ ይህን ስንል እነዚህ ላይ ደግሞ ክልከላ ሲደረግ ደግሞ ከጠዋቱ 12 ሰዓት እስከ ምሽቱ 1 ሰዓት ድረስ ነው ክልከላው የተደረገበት። በዚህ ሰዓት ላይ ሊከበር ምልክት የሚተከለው ምልክት ሊከበር ይገባዋል። ካልተከበረ ደግሞ ያው ደንብ በመተላለፍ ሲገኙ ትራፊክ ፖሊስ ወይም መንገድ ትራንስፖርት ተቆጣጣሪዎች በራሳቸው ጊዜ የእርምት እርምጃ ወስድባቸዋል ማለት ነው። መስከረም 20 2017 ላይ ተግባራዊ ይሆናል ምልክቱ ተተክሎ ተግባራዊ ይሆናል ያምናለሁኝ። በሐረር ከተማ ከራስ ሆቴል እስከ ሐረር ከተማ ማዘጋጃ ቤት ድረስ በዋናው መንገድ ላይ የቲቪኤስ እና መሰል 3 ሰው ብቻ የሚጭኑ ተሽከርካሪዎች ከጠዋቱ 12 ሰዓት እስከ ምሽቱ 1 ሰዓት ድረስ እንዳይንቀሳቀሱ መከልከሉን አስታውቋል። በመሆኑም በተጠቀሰው ሰዓት እና መንገድ ላይ ሌሎች አማራጭ ትራንስፖርቶች ማለትም የከተማ ባስ፣ ሚኒባሶች፣ ዳማሶች፣ ፎርስ ተሽከርካሪዎች የሚሰማሩ ከመሆኑም አንጻር ምንም የትራንስፖርት ክፍተት እንዳይፈጠር ተቋሙ ዝግጅት ማድረጉን ገልጸዋል። ሌሎቹ ህብረተሰቡ ደግሞ እንዴት ነው የሚለውና ችግርና ጥረት ያገባል መኪና ሽካሪ ጥረት ሊኖርብን ይመጣብን ይችላል የሚለው ሀሳብም እንዲገባቸው አይፈልጉ። ለምን ሙሉ በሙሉ ከሶስት ሰው በላይ የሚጭኑ ለምሳሌ ፎርስ ነው፣ 3 እግር ሆኖ 3-4 ሰው አለ፣ ሌሎችም ተማሳይ አሉ ባጃጆች፣ እነዚህ አይቶች ያልፋሉ። እነሱ ላይ ክልከላ አልተደረገም። 3 እግርም ብቻ አይቶ አንብቦ ወደኋላ እንዳይመለስ
ሶሰውና የመጫናቀሙ ሶሰ የሆነ ተሽካሪ የተባለው ስለዚህ እስከ 400 ሜትር ፎርስ አለ ከዛ በላይ ምጥን ማለት ተሽካሪ ማለፍ ይችላል ማውረድም መውጣትም ይችላል ንሱ ላይ ክልከል አተደረገ ህብረተሰቡ እንግዛ ያውቁ በዛ መንገድ መንቀሳቀስ እንዲችል አሽከርካሪውም የማይመለከተውን ምልክ የማይመለከተው ምልክት አይመለከተም በማለት በጓስ የሚችልበት ስላይ መግለጫ ማለት ምልክቱ ላይ ሌላ ለነዚህ ደግሞ ተሽከርካሪዎች ክልከላ ሲደረግ ክልከላው በዚህች በተወሰነ ቦታ ብቻ ነው እንጂ ሌሎች መስመር ላይ ዙሪያው ላይ በሸንኮር በኩል በቦቴ በኩል በሸዋብር በኩል በሞቢል በኩል በአጠቃላይ ህይወቷና ወደ አራት ያስመን ላይ ክፍት ነው ማንም አልተከለከለም ያ ጉዞ እንዳለ እንደተጠበቀ ነው ሲምሪት መስመሩ እንደተጠበቀ ነው ያለው የመንገድ ክልከላ ውጤታማ እንዲሆን ሁሉም የተተከለው ምልክት ማክበርና ግዴታውን ሊወጣ እያሳሰብን ወይም እየገለጽን አስፈላጊ የሆነ ነገር ለመረጃ ወይም ቅሬታ ወይም የሆነ ነገር ካላቸው ሐሳቦች ሼር የሚያርጉ ሐሳቦች ካሉ ቢሮአችን ክፍት ነው ወጥቶ ሐሳባቸው ሼር እንዲያርጉን በተረፈ ይሄን ደግሞ በሁሉ በሶስት እግር ከተማዋ ልትገያችልም እኛ ሀረር ከተማ ማስ ትራንስፖርትን ማምጣት መቻል አለብን ማስ ትራንስፖርት የሚመጣው እንዴት ነው ህብረተሰቡን በማሳተፍና በማበረታታት ኢንቨስትመንትን በትራንስፖርት ዘርፍ ላይ በማበረታታት ያንን ማስ ትራንስፖርትን እንዲገባ ከማድረግ ህብረተሰቡ በተዘበር ባለ ተሽከርካሪ መንቀሳቀስ መቻል እንዳለማድረግ መቻል አለብን እና ስለዚህ በዚህ ጉዳይ ላይ ባለሀብቱንም እየጋበዝን በዚህ በኩል ባለድርሻ አካላትንም በማህበር በኩልም በውጥ መግዛት የሚችሉበትን ኮንዲሽን ደግሞ ከቢሮ ጋር በመተባበር ከቀረጻም ማስገባት የሚችሉበት ሁኔታዎችም ክፍት ስለሆነ በዚህ በኩል ያው መልክቴን በቢሮ ሰሞኛ አስተላልፋለሁ። የተላለፈውን ገደብ ተፈጻሚ እንዲሆን ለማሻል ከክልሉ ፖሊስ ኮሚሽን የትራፊክ ፖሊስ ዳይሬክቶሬትና የትራንስፖርትና መንገድ ልማት ቢሮ ትራንስፖርት ተቆጣጣሪዎች ጋር በቅንጅት እንደሚከናወንም ገልጸዋል። ለስራው ስኬታማነትም አሽከርካሪዎች፣ ባለድርሻ አካላትና ማህበረሰቡ የበኩላቸውን ሚና እንዲወጡም ጥሪ አቅርበዋል። በ2016 በጀት ዓመት የመልካም አስተዳደር ችግሮችን በመፍታት ለወረዳው ነዋሪዎች ተገቢውን አገልግሎት ለመስጠት ትኩረት ተሰጥቶ ሲሰራ የነበረ መሆኑን በሐረሪ ክልል የጁኔላ ወረዳ መስተዳድር አስታወቀ። ጁኔላ ወረዳ ምክር ቤት ሁለተኛ ዙር 12ኛ ዓመት አንደኛ መደበኛ ጉባኤውን አካሂዷል። ዘገባው የሐምዛ ይሱፍ ነው። ቤተልሔም ደሴ በዝርዝር ታቀርባለች። በሐረሪ ክልል የጁኔላ ወረዳ ምክር ቤት ሁለተኛ ዙር 12ኛ ዓመት አንደኛ መደበኛ ጉባኤውን አካሂዷል። የወረዳው ምክር ቤት የምክትል አፈ ጉባኤ ሹመትን በማጽደቅ የተጀመረ ሲሆን የወረዳው ዋና አስተዳዳሪ አቶ ፈቲ ሐሰን የወረዳ መስተዳድሩን የ2016 በጀት ዓመት አፈጻጸም ሪፖርትን ለምክር ቤቱ አቅርበዋል። በሪፖርቱ በወረዳው በ2016 በጀት ዓመት በትምህርት ዘርፍ የትምህርት ቤቶች ደረጃ ማሻሻል፣ የትምህርት ቤት ምገባ፣ የመማሪያ መሳሪያዎች ድጋፍ የመሳሰሉ ስራዎች ላይ በትኩረት መሰራታቸው ተገልጿል። በአጠቃላይ የትምህርት ጥራት ማስጠበቅና የተማሪ ውጤት እንዲሻሻል ሰፊ ጥረት መደረጉም ተገልጿል። በጤናው ዘርፍ የህብረተሰብ ጤና የተጠበቀ እንዲሆን የተለያዩ ስራዎች መሰራታቸውን አንስተዋል። የጤና መድህን አባልነት ምዝገባና ድጋፍ ማሰባሰብ ላይ ስኬታማ ስራ መሰራቱንም በሪፖርታቸው አመላክተዋል። የወረዳው ጤና ጣቢያ እንደ ክልል ውጤታማ ስራ በመስራት እውቅና ያገኘ መሆኑ ተገልጿል። በሰላምና ጸጥታ ዘርፍ የተለያዩ የሰላም አደረጃጀቶችና የሰላም ቤተሰብ በማደራጀት የተለያዩ ስራዎች መሰራታቸውም ተመላክቷል። የሽምግልና ስርዓትን በማጠና ከር በርካታ ጉዳዮች ወደ ህግ ሳይደርሱ መፍትሄ እየተሰጣቸው መሆኑም ተብራርቷል። በአጠቃላይ ጸጥታ መዋቅሩ ህብረተሰቡ ጋር በመቀናጀት ስኬታማ ስራ እየተሰራ መሆኑም ተገልጿል። በከተማ ልማት ዘርፍ ስራ እድል ፈጠራ፣ ገንዘብና ኢኮኖሚ እንዲሁም በወሳኝ ኩነት ዘርፎች በአመቱ ስኬታማ ስራዎች መሰራታቸውን በሪፖርቱ አሳይተዋል። ምክር ቤቱ በቀረበው ሪፖርት ላይ ተወያይቶ ማጽድቋል። ምክር ቤቱ ምክትል ዋና አስተዳዳሪና የጤና ጽህፈት ቤት ኃላፊ ሹመት በማጽደቅ ጉባኤው ተጠናቋል። ተመልካቾቻችን ከሐረር ቲቪ ዜናዎቻችን እንደቀጠሉ ናቸው። ወደ ሀገር አቀፍ ዘገባ ተሸጋገር። በሊባኖስ በተለይም በደቡብና ምስራቅ የሀገሪቱ አካባቢዎች ለሚኖሩ ኢትዮጵያውያን በሊባኖስ የኢትዮጵያ ቆንጽላ ጀነራል ጽህፈት ቤት ጥሪ አቅርቧል። በሌላ ዜና የዓለም አቀፍ አሸማጋይ ድርጅት ለመመስረት እስካሁን ባለው ሂደትና ዝግጅት ላይ የገለጻና ምክክር መድረክ ተካሂዷል። በተለይም ደሴ በዝርዝር ታቀርባለች።
በሊባኖስ በተለይ በደቡብና ምስራቅ ሀገሪቱ አካባቢዎች ለሚኖሩ ኢትዮጵያውያን በሊባኖስ የኢትዮጵያ ቆንስላ ጀነራል ጽፈት ቤት ጥሪ አቅርቧል። ጽፈት ቤቱ በደቡብና ምስራቅ ሊባኖስ ያለው የጸጥታ ችግር እየተባባሰ መምጣቱን ተከትሎ በአካባቢዎች ያሉ ዜጎችን ለይቶ ማወቅ አስፈላጊ ሆኖ መገኘቱን ጠቁሟል። በመሆኑም በአካባቢው የሚኖሩ ወገኖች ከታች በተቀመጠው መሰረት ስማቸውን ፓስፖርት ላይ እንደተጻፈው የፓስፖርት ቁጥርና ስልክ ቁጥራቸውን እንዲያስመዘግቡ ጥሪ ቀርቧል። በዚህም መሰረት በደቡብ ሊባኖስ ታየርሱን፣ ቢንት ጄብል፣ ማርጃዮን፣ ነብቴ፣ ሳይዳና አካባቢው የሚገኙ ወገኖች በቁጥር 0373545151 ወይም 0385108 እንዲሁም በምስራቅ ሊባኖስ ኤልቤክ ቤካ ሸለቆና አካባቢው የሚገኙ ደግሞ በስልክ ቁጥር 817766251 ወይም 816303798 በመደወል እንዲመዘገቡ ጀነራል ጽፈት ቤቱ አሳስቧል። የዓለም አቀፍ አሸማጋይ ድርጅት ለመስረት እስካሁን ባለው ሂደትና ዝግጅት ላይ የገለጻ ምክክር መድረክ ተካሂዷል። በውጭ ጉዳይ ሚኒስቴር የመካከለኛው ምስራቅና ሰያና ፓስፊክ ሀገራት ጉዳዮች ዳይሬክተር ጀነራል አምባሳደር ንጉስ ከበደ ዝግጅቱ ሰላማዊና ምቹ ዓለም በመፍጠር ሂደት ውስጥ ሽምግልናው ጤታማ የግጭት አፈታት ዘዴ ለማድረግ በሚደረገው ጥረት ጠቃሚ ሐሳብ ለመለዋወጥ ጥሩ አጋጣሚ መሆኑን ተናግረዋል። የቻይና የውጭ ጉዳይ ሚኒስቴር የህግ ጉዳዮች ዳይሬክተር ጀነራል ማጂን ሚን በበኩላቸው ድርጅቱ ዓለም አቀፍ የሆኑ አለመግባባቶችን በሽምግልና የሚፈታ የመጀመሪያ የበይነ መንግስታት ድርጅት እንደሚሆን ተናግረዋል። ድርጅቱ የዓለም አቀፉን ማህበረሰብ ሰላም፣ ጸጥታ፣ ፍትሐዊነትና ሁሉንም ወገን አሸናፊ የሚያደርግ ትብብርን ያበረታታል ማለታቸውንም የውጭ ጉዳይ ሚኒስቴር መረጃ አመላክቷል። መድረኩን የመሩት በውጭ ጉዳይ ሚኒስቴር የህግ ጉዳዮች ዳይሬክተር ጀነራል አምባሳደር ረታ አለሙ ኢትዮጵያ የድርጅቱ ምስረታ መርሆችና ሂደት ደጋፊ መሆኗን ገልጸው የተቀሩ የአፍሪካ ሀገራትም ድርጅቱን እውን ለማድረግ በሚደረገው ጥረት ላይ እንዲሳተፉ ጠይቀዋል። ድርጅቱ በሁለትዮሽና በባለ ብዙ ወገን መድረኮች አለመግባባቶች ሲከሰቱ መፍትሄ ለመስጠት እንደሚያስችል ተናግረዋል። በኒውዮርክ የተካሄደ ከሚገኘው 79ኛው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ጎን ለጎን የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ ከአሜሪካ ውጭ ጉዳይ ሚኒስቴር የአፍሪካ ጉዳይ ረዳት ሚኒስትር ሞሊ ፊጋር የጋራ ትኩረት የሚሹ ጉዳዮች ዙሪያ ተወያይተዋል። ሚኒስትሩ በኢትዮጵያና አሜሪካ መካከል ጠንካራ ግንኙነት መኖሩን በመግለጽ በቀጣይ የጋራ ትኩረት በሚሹ ጉዳዮች ዙሪያ ቀጣይነት ያለው ውይይት አስፈላጊ መሆኑን አንስተዋል። አምባሳደር ታዬ ለረዳት ሚኒስትሯ በአፍሪካ ቀንድ ወቅታዊ ጉዳዮች ዙሪያ ገለጻ ባደረጉበት ወቅት በተለይ ኢትዮጵያ በቀጠናው ዘላቂ ሰላምና መረጋጋት እንዲሰፍን እያደረገች ያለውን ጥረት ትኩረት ሰጥተው ገልጸዋል። ሚኒስትሩ ሶማሊያን በተመለከተ ከሞሊፊ ጋር በነበራቸው ውይይት ኢትዮጵያ ሽብርተኞችን በመዋጋት ረገድ በምታደርገው የተጠናከረ ጥረት ዙሪያ ገለጻ በማድረግ ከድህረ አትሚስ በኋላ የሚኖረው የኃይል ስምሪት ተግባራዊ ከመደረጉ አስቀድሞ የስምሪቱ ማዕቀፍ በጥንቃቄ መሰራት እንዳለበት ተናግረዋል። የአፍሪካ ጉዳዮች ረዳት ሚኒስትር ሞሊፊ በበኩላቸው አሜሪካ ሽብርተኝነትን በመዋጋትና አጠቃላይ በቀጠናው ሰላምና መረጋጋት ከኢትዮጵያ ጋር ያላትን ትብብር አጠናክራ እንደምትቀጥል ማረጋገጣቸውን የውጭ ጉዳይ ሚኒስቴር መረጃ ያመለክታል። የኢኖቬሽንና ቴክኖሎጂ ሚኒስቴርና የቻይና ኤሌክትሮኒክስ ሳይንስ ቴክኖሎጂ ዩኒቨርሲቲ የትብብራቸውን አድማስ ለማስፋት በጋራ እንደሚሰሩ አስታወቁ። ሁለቱ ተቋማት ትብብራቸውን ማጠናከር የሚያስችላቸውን የመግባቢያ ስምምነት እንደሚፈራረሙም ተገልጿል። የኢኖቬሽንና ቴክኖሎጂ ሚኒስትር የቴክኖሎጂ አማካሪ ዶክተር ስሜነው ቀስቅስ ከቻይና ኤሌክትሮኒክስ ሳይንስና ቴክኖሎጂ ዩኒቨርሲቲ የዓለም አቀፍ ግንኙነት ምክትል ፕሬዝዳንት ፕሮፌሰር ጓንጉቹን ሉኦ ጋር ተወያይተዋል። ውይይቱ በሳይንስ ቴክኖሎጂና ኢኖቬሽን ዘርፍ የአጭርና የረጅም ጊዜ ስልጠናዎችን በማመቻቸትና በጋራ በመስራት በዘርፉ ብቁ የሆነ የሰው ኃይል ለማፍራት ያለመ መሆኑ ተጠቁመዋል። የኢኖቬሽንና ቴክኖሎጂ ሚኒስትር የቴክኖሎጂ አማካሪ ዶክተር ስሜነው ቀስቅስ ዩኒቨርሲቲው በሳይንስ ዘርፍ ባመቻቸው ነጻ የትምህርት እድል ፕሮግራም በርካታ ኢትዮጵያውያን ተማሪዎች ከመጀመሪያ እስከ ሶስተኛ ዲግሪ ትምህርታቸውን እየተከታተሉ እንደሚገኙ አመላክተዋል። ዩኒቨርሲቲው ለተማሪዎች የሚሰጠው የትምህርት እድል
እንዲያሰፋም ጠይቀዋል። የቻይና ኤሌክትሮኒክስ ሳይንስ እና ቴክኖሎጂ ኢንስቲትዩት የዓለም አቀፍ ግንኙነት ምክትል ፕሬዝዳንት ፕሮፌሰር ጓን ጉቹን ሉኦ ዩኒቨርሲቲው ከኢንቨሽን እና ቴክኖሎጂ ሚኒስቴር ጋር ያለውን ትብብር ለማጠናከር ዝግጁ መሆኑን ገልጸዋል። ለሚኒስቴሩና ለተጠሪ ተቋማት ሰራተኞች የትምህርት ድሎችን እንደሚያመቻችም ጠቁመዋል። ዩኒቨርሲቲው በክህሎት ልማት ለቡራዩ የልማት ተሰጥኦ ትምህርት ቤት ስልጠና እንደሚሰጥም ተገልጿል። ሁለቱ ተቋማት ያላቸውን ትብብር ለማጎልበት በቀጣይ የመግባቢያ ስምምነት እንደሚፈራረሙ ከኢኖቬሽንና ቴክኖሎጂ ሚኒስቴር የተገኘው መረጃ ያመለክታል። የውጭ ዜና። ሄዝቦላ በቴል አቪቭ አቅራቢያ የሚገኘውን የሞሳድ ቢሮ ኢላማ ያደረገ ሮኬት መተኮሱን ገለጸ። የእስራኤል ጦር በበኩሉ ከሊባኖስ አቅጣጫ የተተኮሱ ሚሳኤልን መቶ መጣሉን አስታውቋል። ዘገባው የቢቢሲ ነው። በተለይም ደስተኛ ተጨማሪ አላት። የሊባኖስ ሄዝቦላ የእስራኤል የስለላ ተቋም ሞሳድ ዋና ቢሮን ኢላማ ያደረገ ሮኬት መተኮሱን አስታወቀ። ዋና ቢሮው በቴል አቪቭ አቅራቢያ የሚገኘው ሞሳድ በሊባኖስ በሄዝቦላ አባላት እጅ የነበሩ የሬዲዮ መገናኛ መሳሪያዎች ፍንዳታን ማቀነባበሩን ተነግሯል። የቡድኑ መሪዎችም በቤይሩት ሲገደሉ ሞሳድ ትልቁን ድርሻ መውሰዱን የገለጸው ሄዝቦላ የተኮሰው ሮኬት ስላደረሰው ጉዳት ያለው ነገር ግን የለም። የእስራኤል ጦር ግን ከሊባኖስ የተተኮሰ ምድር ለምድር ተምዘግዛጊ ሚሳኤል በአየር መቃወሚያ ተመቶ መውደቁንና እስካሁን ጉዳት ስለማድረሱ ሪፖርት አለማድረጉን ጠቅሷል። ከሶሪያ የእስራኤል ድንበር አቋርጦ የገባ ድሮን በጄት ተመቶ መውደቁንም ጦሩ ገልጿል። ዛሬ ማለዳ በቴል አቪቭና ናታንያን ከተሞች የአደጋ ማስጠንቀቂያ ድምጾች ሲሰሙ እንደነበረም ሮይተር ዘግቧል። በኢራን እንደሚደገፍ የሚነገርለት ሂዝቦላ ባለፉት ቀናት በመቶዎች የሚቆጠሩ ሚሳኤሎችና ሮኬቶችን ወደ እስራኤል ተኩሷል። የእስራኤል ጦርም በዚህ ሳምንት በሊባኖስ ከ18 ዓመት በኋላ መጠነ ሰፊ የሆነ የአየር ጥቃት በማድረስ ላይ ይገኛል። በመቶዎች የሚቆጠሩ የሂዝቦላ ይዞታዎችን ደብድቤ ያለው ያለችው ቴል አቪቭ የቡድኑ የሚሳኤልና ሮኬት ኃይል መሪ ኢብራሂም ቁበይስን በቤይሩት መግደሏ የሚታወስ ነው። የመከላከያ ሚኒስተሩ ዮቭ ጋላንት በሂዝቦላ ላይ እየተፈጸመ ያለው ጥቃት ቡድኑን ማዳከሙንና ድብደባው የእስራኤል የደህንነት ስጋት መሆኑ እስኪያቆም ድረስ ይቀጥላል ማለታቸው ተዘግቧል። እስራኤል ከሰኞ ማለዳ ጀምሮ በፈጸመችው ድብደባ የተገደሉ ሊባኖሳውያን ቁጥር 569 መድረሱን የጠቀሱት የሊባኖስ ጤና ሚኒስቴር ፋራስ አቢደይ 1835 ሰዎች መቁሰላቸውን አብራርተዋል። የሊባኖስ የውጭ ጉዳይ ሚኒስተር አብደላህ አቡ ሀቢብ በበኩላቸው ከ500,000 በላይ ሊባኖሳውያን መፈናቀላቸውን፣ የሀገሪቱ ጠቅላይ ሚኒስተር በቀጣይ ሁለት ቀናት ከአሜሪካ ባለስልጣናት ጋር እንደሚገናኙም ተናግረዋል። የመንግስታቱ ድርጅት ዋና ጸሐፊ አንቶኒዮ ጉተሬስ ሊባኖስ የጦርነት ቋፍ ውስጥ ናት። የሊባኖስ የእስራኤልም ሆነ የመላው ዓለም ሕዝብ ሊባኖስ ሌላኛዋ ጋዛ እንድትሆን መፍቀድ የለበትም ብሏል። የጸጥታው ምክር ቤትም ከ18 ዓመት በኋላ ወደ ለየለት ጦርነት ለመግባት በተቃረቡት እስራኤልና ሂዝቦላ ወቅታዊ ግጭት ዙሪያ በዛሬው ዕለት ይመክራል ተብሎ ይጠበቃል። አሜሪካ ከዩክሬን ጦርነት የምትወጣበት ግልጽ የሆነ ስትራቴጂ እንደሚያስፈልጋት ዶናልድ ትራምፕ አስታወቁ። የሪፐብሊካኑ እጩ ዋሽንግተን በአፍጋኒስታን የገጠማት ውርደት በዩክሬን እንዳይደገም እሰጋለሁ ሲሉ ተናግረዋል። ዘገባው የአላይን ነው። ተጨማሪ አለ። የቀድሞው የአሜሪካ ፕሬዚዳንት ዶናልድ ትራምፕ የዲሞክራቶች አስተዳደር በዩክሬን የማያሸንፈውን ጦርነት እየተዋጋ ነው ሲሉ ወቅሰዋል። ጆ ባይደን በማያሸንፈው ጦርነት ውስጥ የአሜሪካውያንን ታክስ ከፋዮች ገንዘብ በከንቱ እያባከነ ነው ሲሉ ለደጋፊዎቻቸው ተናግረዋል። ትራምፕ በጆርጂያ በነበራቸው የምርጫ ቅስቀሳ መድረክ ባደረጉት ንግግር አሜሪካ እንደ አፍጋኒስታን ጦርነት ሌላ ረጅም ዓመት የምትቆይበት ግጭት ውስጥ ራሷን እየከተተች ነው ብለዋል። ባይደንና ካማላ የማንወጣው አሜሪካውያን ብዙ ገንዘብ የሚያስወጣ በማንሸንፈው ጦርነት ውስጥ ከተውናል። በእርግጠኝነት ከዚህ ጦርነት እንዴት እንደሚወ ምንም አይነት ስትራቴጂ የላቸውም በሚል ወቅሰዋል። በተጨማሪም የሩሲያን ጦርነት የማሸነፍ ልምድ ያነሱት ፕሬዚዳንቱ ሂትለርን አሸንፋለች፣ ናፖሊዮንንም ጥለዋለች፣ ይህንን ጦርነት የምታሸንፍ ከሆነ ምን ሊፈጠር እንደሚችል መገመት ከባድ ነው ሲሉ ያስጠነቀቁት ከዚህ ቀደም በ2024 ምርጫ ቢያሸንፉ የዩክሬን ሩሲያ ጦርነት በ24 ሰዓት ውስጥ እንደሚያስቆሙ ሲናገሩ የተደመጡት ትራምፕ በዚህኛው ንግግራቸው ፕሬዚዳንት የሚሆኑ ከሆነ ሁለቱን ተዋጊዎች በማደራደር ጦርነቱ እንደሚያስቆሙ ቃል ገብተዋል። በአሁኑ ወቅት በአሜሪካ የሚገኙት የዩክሬኑ ፕሬዚዳንት ዘለንስኪ የማሸነፊያ እቅድ
የሚል ስያሜ የተሰጠውን በሩሲያ ላይ ተጨማሪ ጫናዎችን ማሳደር ይችላል ያሉትን እቅድ ለባይደን እና ካማላ ሃሪስ እንደሚያቀርቡም ይጠበቃል። ዘለንስኪ በዚህኛው ዙር ጉብኝታቸው ከአሜሪካ ተጨማሪ 375 ሚሊዮን ዶላር የጦር መሳሪያ ድጋፍ ማዕቀፍ ያገኛሉም ተብሏል። የጦር መሳሪያ ድጋፉ ማዕቀፉ ሚሳኤሎች በተዋጊ ጀቶች ጥቅም ላይ የሚውሉት ክላስተር ቦምቦችና ሌሎች የከባድ ጦር መሳሪያ ተተኳሾች የተካተቱበት እንደሆነ አርቲ ዘግቧል። የዩክሬን ሩሲያ ጦርነት ከተጀመረበት የካቲት 2022 ጀምሮ ዋሽንግተን ለኪየቭ 56 ቢሊዮን ዶላር ግምት ያላቸው የጦር መሳሪያዎችን ቀጥተኛ ድጋፍ አድርጋለች። በተጨማሪም ባሳለፍነው ሚያዝያ ወር ለዩክሬን 61 ቢሊዮን ዶላር ወታደራዊ ድጋፍ እንዲደረግ በኮንግረሱም ጸድቋል። በመጨረሻም ስፖርት። የሐረሪ ክልል ስፖርት ኮሚሽን በ2017 በጀት ዓመት በስፖርት ዘርፍ ስትራቴጂክ እቅድ ዙሪያ የውይይት መድረክ አካሄደ። ኮሚሽኑ በ2016 እቅድ አፈጻጸምና የ2017 በጀት ዓመት የስፖርት ዘርፍ ስትራቴጂክ እቅድ ዙሪያ የውይይት መድረክ አካሂዷል። ሄኖ ግርማ ተጨማሪ አለው። የሐረሪ ክልል ስፖርት ኮሚሽን የ2017 በጀት ዓመት ስፖርት ዘርፍ ስትራቴጂክ እቅድ ዙሪያ የውይይት መድረክ አካሄደም። ኮሚሽኑ የ2016 እቅድ አፈጻጸምና የ2017 በጀት ዓመት የስፖርት ዘርፍ ስትራቴጂክ እቅድ ዙሪያ የውይይት መድረክ አካሂዷል። በመድረኩ ላይ ንግግር ያደረጉት የሐረሪ ክልል ስፖርት ኮሚሽን ተወካይ የሆኑት አቶ ሳላዲን አብዱልዋሲ በክልሉ ጤናማና ብቁ ዜጋ ከመፍጠር አኳያ የማህበረሰብ ስፖርት እንቅስቃሴን ማስፋፋት ስራዎችን በተጠናከረ መልኩ ይሰራል ብለዋል። በክልሉ የተለያዩ አካባቢዎች በተለያዩ ምክንያቶች አገልግሎት ውጪ የነበሩ የስፖርት ማዘውተሪያ ስፍራዎችን ወደ ቀድሞ አገልግሎታቸው የመመለስ ስራዎች መሰራታቸውንም ገልጸዋል። በቀጣይም በክልሉ ያሉ የስፖርት ማዘውተሪያ ስፍራዎችን የማደስና ለስልጠና ምቹ የማድረግ ስራዎች ይሰራሉም ብለዋል። የ2016 በጀት ዓመት አፈጻጸም ሪፖርትና የ2017 ቀጣይ ተግባራትን እቅድ ያቀረቡት በኮሚሽኑ የእቅድና በጀት ክትትል ግምገማ ዳይሬክተር አቶ ጎሳይ ወንዲፍራው በተጠናቀቀው በጀት ዓመት የተሰሩ አበረታች የስፖርት መሰረተ ልማት ስራዎች እንቅስቃሴዎችን በተሻለ መልኩ ለማስቀጠል ይሰራል ብለዋል። እንደ ክልል የስፖርቱን ማህበረሰብና ባለድርሻ አካላትን ባሳተፈ መልኩ በክልሉ የተለያዩ ስፖርታዊ ውድድሮችን ማካሄድን ጨምሮ የስፖርት መሰረተ ልማቶች ላይ በስፋት ይሰራል ብለዋል። አቶ ጎሳ ያክለውን ተፎካካሪ ስፖርተኞችን በክልልና በአገር አቀፍ ደረጃ በተለያዩ የስፖርት አይነቶች ከተሳትፎ ባሻገር ውጤት ለማምጣት በትኩረት ይሰራል ብለዋል። በስፖርቱ ዘርፍ ተተኪዎችን ለማፍራት በትምህርት ቤቶች ላይ የስፖርት ውድድሮችን በስፋት ለማከናወን መታቀዱንም ገልጸዋል። በመጨረሻም ለቀጣይ የስራ አቅጣጫ ዙሪያ ከንዑስ የስራ ሂደቶች ጋር መግባቢያ ሰነድ ተፈራርመዋል። ክቡራን ተመልካቾቻችን ከሐረር ቲቪ ለሰዓቱ የነበሩን ዜናዎች የተከታተላችሁትን ይመስል ነበር። ከቀሪ የሐረር ቲቪ መሰናዶዎች ጋር መልካም ቆይታ።